የምትመለከቱት ሰይፉ በኤቢኤስ ነው። በእያላችሁበት ጥሩ ጊዜ ነው የምንመኘው። ባሳለፍነው ሳምንት በታዲያስ አዲስ ልዩ የመዝናኛ ዝግጅት ላይ ተወዳጇ የቲቪና የሬዲዮ ጋዜጠኛ አስካለ መታመሟን ገልጸን ነበረ። ከዛ በኋላ ብዙዎች እየደወላችሁ በሰጠነውም የባንክ አካውንት ገንዘቦችን እየረዳችሁ እንድናድናት ስለተንቀሳቀሳችሁ በዚህ አጋጣሚ አመሰግናችኋለሁ። ዛሬ ግን እስኪ ሄደት ብዬ ልጠይቃት ቤቷ ብዬ አስካል ተስፋዬ ቤት ነው ያለሁት። አስካልዬ እንዴት ነሽ? ደህና ነሽ? ሰላም ነሽ? ደህና ነኝ። እንደምን ነሽ አስካልዬ? ያዙሽ። ያዙሽ እናቴ። አይዞሽ። አሁን ከታመምሽ ምን ያህል ጊዜ ሆነ? አንድ ወር አካባቢ። አሁን አልጋ ከያሽ ማለት ነው? ስራ ካቆምሽ ራሱ አንድ ወር ሁለት ወር። በዚህ በኮረናው ምክንያትም ትንሽ ወደ የክልሉ አትሄድም ነበር። የአሁኑ ባለፈው ሳምንት እንደውም ስለ ህመምሽ ስትነግሪኝ ትንሽ ለየት ያለ ህመም ነው የማጋጠም አጋጣሚውን በጣም የጠበበ ነው። እንግዲህ አንዳንዴ እንዲህ አይነት ነገር ያጋጥማልና ጠንከር ማለት ነው። ብዙዎችም አይዞሽ እያሉ ነው። አሁን ህክምና እየተከታተልሽ ነው? ህክምና እየተከታተልኩ ነው። መድኃኒቱም ሳየው በጣም ኃይለኛ ይመስላል። ኃይለኛ ነው። ብዙም ውጭ አለውኝ። እንደገና ትንሽ አቋርጨው ነበረ፣ ጥሎኝ ነበር መሀል ላይ። ወደ 128 ኪኒን ከዋጥኩ በኋላ ትንሽ ጥሎኝ ነበር። ሰውነቴ በጣም ድንዝዝ አለ፣ አልቻልኩትም ነበር። አሁን ትንሽ አቁሜው ነበረ። እንደገና መቀጠል እንዳለብኝ ተነገረኝና መውጠው 8 ነበረ፣ ተቀንሶ አሁን 2 እየወሰድኩ ነው። ግን የሆነ እጅ ላይ የመደንዘዝ ነገር አለው። እንዲህ ስታደርጊው ራሱ ትንሽ እንትን ያደርጋል፣ የሆነ ቀሳቀሳል። ቅድም ስታሳይ እንደዚህ ድንዝዝ አድርጎ ይይዛል፣ እንደዚህ እንደ ኤሌክትሪክ ይጫናል እጅ። ፊትሽ ትንሽ አበጥ ብሏል? እንደውም አሁን ቀንሶ ነው እንጂ በጣም አብጦ ነው። እስኪ ትንሽ አሳይ፣ እስኪ ምናልባት አሳይ። አሁን የለውም፣ ብዙ የለውም፣ ግን አልተወጠቷል። ትንሽ ነው። የዶክተሮች ምናምን ነበረ መጀመሪያ ሲጀምር ፊቴ ነው ያበጠ፣ በጣም ብዙ አበጠ ሲባል እንዲህ ግማሽ እንዲህ በጣም አበጠ። እና የሆርሞን መዛባት ነው ተብሎ ነበር ጥቁር አንበሳ ሆርሞን ክፍል ስከታተል የነበረው። ግን ደም አስመረምራለሁ ፓስተር አርሾ፣ ግን ምንም ነገር የለም፣ አይቀንስም። በቃ እነሱ መጨረሻ ራሱ ምንም አልሰጡኝም መድኃኒትም። ሰውነትሽ ውስጥ ያለው በሌላ መድኃኒት የመጣ ነገር ሊሆን ይችላል እና አሁን እኛ ሌላ ብንሰጥሽ እንደገና ተጨማሪ ሆርሞን ነው የሚሆነው። ስለዚህ ህመም ከተሰማሽ ብቻ ነይ፣ ስለዚህ ለጊዜው እናቁመው። ምንም አልሰጡኝም፣ ቆመ። ግን እኔ ራሴን በጣም እያመመኝ መጣ። ከዛ አይኔ ሁሉ እዚህ ግራና ቀኝ አይኔን እንዲህ ወጥሮ ይዘኝ ጀመር። እዚህ ጋ እዚህ አይኔ ስር እንደዚህ ወጥሮ ይዘኝ ጀመር። ከዛ የአንገት በላይ ስፔሻሊስት ጋር ሄድኩ ገብርኤል እና የማራይ ታዘዘልኝ። የማራይ ተነስቼ መጣው። ከዛ እሱ ካየ በኋላ ነው ይሄንን እኔ ሳልሆን ማክመው ኒውሮሎጂስቶች ናቸው፣ ወደ ኒውሮሎጂስቶች ትሄጃለሽ። ከዛ በተረፈ ደግሞ የአይንሽን የመጨረሻ ክፍል ሚኒሊክ ወስደሽ ታስነሻለሻል። ሄጅ ሚኒሊክ ጨርሽ የመጣው ሰጠሁት። እንግዲህ ኒውሮሎጂስቶች ተፈለጉ፣ ተገኙ። ከዛ በኋላ ነው እንግዲህ ያንን መረጃ ሐኪሞቹን አንብበው ነው እና በጣም ጭንቅላቴ ተወጥሮ ነበረ። እዚህ አንገቴ ስር አይንቀሳቀስም። አሁን ብዙዎቹን ጎግል ገብቶ የተለያየ ሰው ሲያይልኝ የመድኃኒቱ የህመሙ እንትን ነው አንገትህን ሙሉ ቀስፎ ይዛል፣ ጭንቅላት ውስጥ የሆነ የሚንቀሳቀስ ነገር አለ፣ እንዲህ ስትል ወደዚህ ይሄዳል፣ እንዲህ ስትል ወደዚህ ይሄዳል፣ እዚህ ጭንቅላትህ መሀል ላይ ይከመራል። እና ህመሙ ደግሞ እጅግ ከፍተኛ ነበር።
ራስ መታት እንዴት አድርጌ ነው የምገልጽልክ? ውስጡን ነው የሚያመው፣ ውስጡን ነው። እና ራስ መታት ውሃ ትይዛለህ፣ ምንም መድኃኒት ብትውጥ አይመለስም። እንደገና ደግሞ እንቅልፍ አተኛም። በዚህ እንቅልፍ ብዙ ይከለክልሻል? አዎ፣ እኔ እንቅልፍ ሶስት የእንቅልፍ ኪኒን ተሰጥቶኝ እንኳን ቁጭ ነው የምለው። ለሊት እንዲህ ተኝቼ ስታየኝ የተኛው ይመስልሃል? ግን አንዳንድ የተኝተክ ጭንቅላት ውስጡ ሲሰራ ገጥሞ ያውቅ። አንተ ግን ተኝተሃል። እንግዲህ በሶስት ማደንዘዣ ኪኒን አልተኛም ነበር። እንደውም አሁን ትንሽ መተኛት የጀመርኩ ጸበሉ፣ ቅባ ቅዱስ፣ እመቱ፣ ምን እነሱን ስቀባባ ነው ትንሽ። ከዛ በተረፈ እነዚህ መድኃኒቶች ካልሰሩ ሌላ በጽሁፍ በልዩ ማዘዣ የሚሰጥ ማደንዘዣ እንድተኛ ታዘዘ። እሱንም አላገኘንም ፈልገን። ከዛ በኋላ እንደውም እኔ ጸበሉን፣ እመቱን፣ ቅባ ቅዱሱን ስል ነው መተኛት ጀመርኩ የተወሰነ ሰዓት። በዛ ላይ እንደገና ደግሞ እኔ ዲስክ አለኝ። ከአራት ዓመት በፊት ክትትል ይደረግልኛል በየሁለት ወር ሶስት ወሩ። እኔ አመመኝ ብዬ መናገር አልፈልግም ለማን ምንም። በህመሜ ምክንያትም ከስራ እንድንትል እንድል አልፈልግም፣ ከፕሮግራሜ ላይ እንድርቅ አልፈልግም። ታምሽም ትሰሪ ነበር? እሰራለሁ። የመጨረሻ አብጬ ሁሉ እንደውም አሁን ተመልሷል። እዚህ ጋር በዚህ ሁሉ ይታይ ስለነበረ ቢሮ ይጠይቁኝ ነበር፣ ምንድነው አስካለ ዛሬ ፊትሽ በጣም አብጠዋል። እኔ እንጂ አንዴ ይመጣል አንዴ እንትን ይላል ላለውኝ፣ አትያዘኝ፣ አታቅርበኝ፣ ራቅ አርገኝ ላለው ለካሜራ እሰራለሁ። አውራምባ አሁን የመጨረሻ ሰርቼ ስመጣ እዛ ሰዎች ሁሉ ምንድን ነው ይሉኝ ነበር። አንቺ ታመሻል ግን ስራ ላይ ነሽ? ስራ ላይ ነኝ። መጨረሻ ይዤ መጥቼ እሱን እንኳን ኤዲቲንግ ሰርቼ አየር ላይ ስላላዋልኩኝ ይቆጨኛል፣ ለምን ታመምኩኝ ይህን ሳልጨርስ። የመጨረሻ ስራሽ የአውራምባው? አውራምባው አውራምባ ኤዲቲንጉንም ሳልሰራ ቁጭ እንዳለ ነው የታመምኩትና ፕሮግራሙ አየር ላይ ባለመዋሉ ራሱ በጣም ይቆጨኛል። እንደዚህ እንደው ማይከለክለኝ ቢሆን ራሱ እዚህ ቁጭ ብዬ በላፕቶፕ አምጥተውልኝ ምጭ እንደ ብችል ኤዲቲንግ እየሰራው ብለቅ ሁሉ ብዬ አስባለሁ። እንግዲህ ምን ኢትዮጵያ ቴሌቪዥን ከአሁን ራሱ ምን ያህል ጊዜ? መጀመሪያ ኢትዮጵያ ሬዲዮ ነበርሽ ከልጆች ፕሮግራም ጀምሮ በጣም ረጅም ዓመት እንግዲህ ሚዲያ እና እኔ 20 ዓመት አልት ከሀያ ዓመት በላይ አልተው አብረን አሉ ነበር። ከነ ብርሃኑ ገብረ ማርያም ጋር አንተም ራስ እዛ ትመጣለህ። ከዛ ደግሞ ኢትዮጵያ ቴሌቪዥን ከመጣሽ በኋላ ውሎ አዳር የሚለው ፕሮግራም በጣም ተወዳጅ ነው። በጣም ተወዳጅ ነው፣ እያየው ነበረ። እንደው የሚያልሽበት የኢትዮጵያ ክልል ክፍል አለ ግን አሁን እንደው ያልዳሰሽው? ምን የለም፣ ሁሉም ጋር የሚበሉትን በላለው፣ የሚጠጡትን ጠጣለው። ሰዎች ጽድ በላው ስላቸው ምን አይነት ጽድ ይሉኛል። ጽድ አለን ይሄ ቤታችን ድሮ ሳይከለከል እየተቆረጠ አምጥተን ጽድ ምናረግ ጥጥ እያረግ ክሪስማስ ላይ ያለው ጽድ ሾክሾክ ያለው ጽድ እንዴት በላሽ? ትንሽ ራሴን ስለሚያመኝ ነው። ጽድ የም ላይ ባህላዊ ምግብ ነው፣ መድኃኒትም ነው። ተለቅሞ ይመጣና ይወቀጣል። ተወቅጦ በጨርቅ ይታሰርና ይጠላል። ውሃው ምንድን ነው አረንጓዴ ከለር ይሆናል። እሱ ሰዓት ላይ ተጥዶ ይፈላና ቡላ ይጨመርበት። ቡላ ገንፎ ይሰራል። ከዛ ሌላ ቅመምና ቅቤ ይጨምራል። ከዛ ትበላል። ጽድ በቡላ እንዲህ። መቼም ኢትዮጵያን ዙሪያውን ካየሽ የተለያየ ለምሳሌ እንደ የምግብ ነገር ካነሳሽ እዚህ ጋር ራሱ አሁን የሆነ ነገር የት አካባቢ ነው? እኔ ይሄ የት ነበረ? በዚህ ምንድን ነው የሚባሉት? እዚህ አማራ ክልል ላይ መተህ አርጎባ። አዎ፣ እዛም ሄደሻል? እነዚህ በዥዋዥዌ ጨዋታ የሚፋቀሩት ማለት። ኦ ይሄም እዛው ነው? አዎ፣ ግመል ይዤ እየወጣሁኝ። አዎ፣ ገበያ እንጨት ልሸጥ እየወጣሁ ነው። ይሄ ሴት ነው? ይሄ አላባ ነው። አላባና ጠንባሮ ነው። አላባ ብቻውን አላባ ነው። አላባ ሰይፉ ራሴን እያሳመምከኝ። ይቅርታ እንግዲህ ምን አባቴ ላድርግ ምልሽ። በጣም ነው ያልሄድሽበት የለምና ኢትዮጵያን አየናት ከእግር እስከ ራሱ ብታይ አንቺ ያምርብሻል። አዋየኋት
ምርጥ ዝብ እኮ ነው ያለና አየዋት። ይሄው ዘው አላባ ነው? አው እነዚህ እናቶች አንድ ላይ ከኔ ጋር ሰርተው ሲጨርሱ እስ እሄ ትግራይ ነው ኤሮብ። ኤሮብ ማለት አሊቴና ኢትዮጵያና ኤርትራ ድንበር መጨረሻ ላይ ያለው ነው። እዛ ሄደሽ እንግዲህ እናቶች እንደውም ወንዶች ናቸው። እኔ ስራ ስራ አርቼ ቡና ምናምን ላፈላላቸው ስሞክር ሁሉ መራታይ ታይ ብሎ ጮህ ደንግጬ ምንድነው ስል ወንድ ነው እዚህ የሚያፈላዋል። ኦ ስለዚህ ሲኒ ጀበናውን አቅርቦ ወንዱ ነው የሚያፈላው ሴቷ ትጠጣለች። እዚህ የሴት ስራ የሚመስለው እዛ የወንድ ነው። የወንድ ነው። በየቦታ ያለው ነገር የተለያየ ነው። የተለያየ ነው በጣም። እዚህ ነው እንግዲህ እንትን የበላኝ ይሄ በለስ እኔ አላቅም ነበር። በለስ ማለት ነው? አዎ በለስ ይሸጣልና የሚበላ ነው በለስ አይደል? እኔ ቁልቋን እና ሄጄ ይዛኝ ልጅና ማሳልና መጣ እኔ ቀልቶ አይቼ እንዲሁም ይቆረጥ መስሎኝ እንደነሎሚ እንደምናምን ሄጄ ጭብጥ አርጌ ቆረጥኩትና ጮኩኝ። እጅሽ ላይ ሁሉም ጮሁ እዛ የነበሩት። በጣም ደቃቅ ሾካል እንዳለ ሙሉ እጄ ላይ ገባ። እንዴት እንደምትሰቃይ አሰብኩት። አይወጣ እንደዚህ አሸው ባፈር አጥቡኝ። እነሱ የሆነ ቅጠል አምጥተው እጄ ላይ ቀቡኝ። እንደዚህ አያዝም ብለው የሆነች እንጨት ነገር ጫፏ ላይ ብረት ያለ ሄደው እንዲያርገው እንዲጠቅልሎ ነው የሚያመጡት። እንደውም እናትየው ተቆጡ። በትግርኛ እንዴት ነው ማትነግሪያት ብለው ቸኩላ ነው እኮ እኔ ሰርኝ ቸኩላ አገኘው ብለው ነው ምናምን። ይሄ ስራ ያላሳየሽ ነገር የለም የለም። ይሄ አሁን የት ነው እንጀራ እየጋገርሽ ነው? ይሄ አዲስ አበባ ትምህርት ቤቶች መንግስት ይመግባል አይደል? እዛ ቦሌ ለሊት ሄጄ ተማሪዎች ሳይገቡ የመገብኩበት ቦታ ነው እንጀራ ጋግሬ ምን ብዬ። ስለዚህ አንቺ ነገር ከጥግ እስከ መሃል ከመሃል እስከ ጥግ ነው ማለት ነው? አዎ ከመሃል እስከ። ይሄስ? ይሄ ስልጤ ነው። ስልጤ ዞን አልቾ ወሪሮ። እዚህ ይሄም ቡና እያፈላሽ እዛው ስልጤ ውስጥ? አዎ ቡና የነሱ ጀበናቸው ሁለት እጅ ነው እና በሁለት እጀታ ይዤው ነው ገርሞኝ ማየው። ለመቅዳት ግን አያስቸግርም? በሁለት ይከብዳል እንዲህ ተይዞ ነው። ግን እኔን የሚከብደኝ እኔ በማረገው ነገር እነሱ ይስቃሉ። እነሱ ኖረውበታል። ኢትዮጵያን እኮ በእናትሽ በጣም ሰፊ ሀገር ላይ ያለ ነው እና ሳናቃት አልተጠቀምንባት። እኔ ግን በጣም የምትገርምኝ አስካለ በቃ በየቦታው ላይ ስትሄጂ አሁን በጉራጌ ልብስ አይሽ ጉራጌ በሁሉም ልብስ እና ይሄ የሚያሳየው በቃ ይሄ ቢለያይም አልባሳቱ አንድ መሆናችን የሚያሳይ ይመስለኛል። ይሄ የት ነው በርበሬን የሚታየኝ? እንትን አይደለም ማረቆ። ማረቆ ማረቆ አሁን የመጨረሻ የበርበሬ ለቀማቸው እሱ ላይ በርበሬ ለቅሜ ይሄ የዘር ነው ብለው ነው የተነሳውበት። ፕሮግራምሽ ኢትዮጵያን ማሳየት ነው? በቃ ኢትዮጵያውያን እናቶች ጋራ ባህላቸውን እያሳወቅ ምን ያህል እንግዳ ተቀባዮች ናቸው አብረሃቸውን ኖረክ ህይወታቸውን ማሳየት። ለምሳሌ የት ነው ይሄ? አውራምባ ነው አሁን የመጨረሻው። አዎ ይሄ ባህላዊ ጎጆአቸውን እንዲህ ነው የሚያሳምሩት እንጀራ መጋገሪያቸው። ይሄ ስራሽ ከመታመምሽ በፊት ነው እና ተላልፏል ወይስ አይተላለፍ? ቃል ይሄ አልተላለፈም። አልተላለፈም የቆመው እዚህ ላይ ነው። ቋንቋ አያግድሽም ፕሮግራም ስትሰሪ? አያግደኝም። እነሱ ይገባቸዋል። አስተርጓሚ ይኖራል። አስተርጓሚ ባይመጣም አንድ ሁለት ቀን አብሬያቸው ከዋልኩኝ አንተ አንድ ነገር ለመስራት ቋንቋ ያስፈልግ ሰራዊታችን የተለያየ ብሔረሰብ ሆኖ አንድ ላይ ሰልጥኖ አንድ ላይ ወጥቶ አንድ ላይ የተፈለገው አላማ ላይ ይደርሳል። እዛው ትላመዳል። ዩኒቨርሲቲ ተማሪዎቻችንም እንደዚህ የተለያየ ቦታ መተወደ እነሱ ይግባቡሃል። በቃ ይሄስ? ይሄ እንጅባራ እንጅባራ። አዎ በዘፈን አውቀዋለሁ። አንቺ የምትይውን ነገር ሁሉ እኔ በዘፈን ነው የማውቀው። ልዩነታችን ይሄ ነው። ለየት ያለ ነገር መቼም በየቦታ ሄደሻል እና ኢትዮጵያ በጣም ሰፊ ሀገር ነች። በጣም የገረመሽ ከህሊናሽ የማይጠፋ ሁሉም አስገራሚ ነው። ኢትዮጵያ ክልል በህብረት ነው የምትበላው፣ በህብረት ነው የምትጠጣው። የሁሉም ባህል ስታይ ይገርማል። ጽድ የበላሁትን አረሳ ምድ
የሰንዱ ከሊና ሸይጣፋም አው ሰድዋይጣፋ ሙሉአዳር በጣም ተወዳጅ ከመሆኑ የተነሳ ከአሜሪካ ነገር ያለ አንድ ድርጅት መጥቶሉ ሸልሞሻል። አው አስተውሳለሁ። አው ዳቆን ፍሬው። አው ከዛ ውጪ ደግሞ ዚም ብዙዎች በጣም የሚወዱት ኢትዮጵያን በደንብ የሚያሳይ ፕሮግራም እንደሆነ ይናገራሉ። አንቻውን ካሳለፍሽ የጋስጠኝነት ህይወት የተለየ ቦታ የምትሰጪው ለዚህ ፕሮግራም ስራሽ ነው ወይንስ ወደ ኋላ ተመለሰሽ? ይሄኛውን እኮ በደንብ ሰው አላየውም እንጂ የኔ አሻራ አለበት የምትይዋል። ከዚህ በፊትም የብሔር ብሔረሰቦች ሙዚቃ የሚን ኢትዮጵያ ሬዲዮ ላይ ነበር በየአገሩ ይዞርኩም ሰራበት በሱም ፕሮግራም ዞር ያለው ኢትዮጵያን ይሄ በመስል የሚያሳይ በመሆኑ ነው እንጂ ያም ዞር ያለው ዞር የበታለውና የብሔር ብሔረሰቦችን ሙዚቃ የሚያሳይ ነው። አዎ የብሔር ብሔረሰቦችን። አዎ ሙዚቃቸው ላይ ብቻ በሚጠቀሟቸው ባህላዊ ሙዚቃ መሳሪያዎቻቸው ሙዚቃ እንደውም አሁን ወደ ቴሌቪዥን ስንመጣ ይዘነው መተን አሁን ህብር ኢትዮጵያ ተብሎ ይተሰራበት ነው ሌላ ሰው እየሰራው ነው። ባህል ሙዚቃቸው ላይ ብቻ የሚሰራ ይህ መጀመሪያ የኛ የኔ ፕሮግራም ነው ሬዲዮ ላይ የብሔርና ብሔረሰቦች ሙዚቃ የሚል። አዎ አስተውሳለሁ። አዎ ማክሰኞ ምሽት የነበረ የአሁን መታመምሽ ከተሰማ በኋላ ብዙዎች ከውጭም ከሀገር ውስጥም በጣም ነው የደወሉልሽ። ለሰው ላንቺም ደግሞ ተመልካቹ ላንቺ ያለሽን ፍቅር ያየሽበት አጋጣሚም ይመስለኛል። ግማሹ ደውሉ እዚህ ጸበሉ ሰደሽ እዚህ ቦታ እንዲላር እዚህ ቦታ እንዲ ነገር አለ በቃ በቃ ማይጸልይልኝ ደውሉልኝ ማያለቅስ ሰው ይል እና ሁሉም ጸሎታችን ትመለሻለሽ ወደ ፕሮግራሙ ነው የሚለው። እንግዲህ እግዚአብሔር ነው አትመመኛ ይባላል። ህክምናውን በተመለከተውም እንደውም ከውጭ ከአሜሪካን ሁሉ ደውለውልኛል ማለት ቪዛ ሁሉ ለከንላቱ ምክንያቱም የህክምና በተለይ አሜሪካ ነገር ነው እኛ ጋር ብትመጣ የህክምና ሁኔታው ማመቻቸት እንችላለን ሁሉ ያሉ ሰዎች አጋጥሞኛልና አሁን ምን ያህል ገንዘብ ያስፈልጋል ህክምናውን እንድታገኝ ወደ ቀድሞ ጤንነትሽ እንድትመለሽ? ሐኪሞች የነገሩሽ ነገር አለ? እኔ ሱና አናቀም ግን አሉ የሬዶ ልጆች አሉና ከሳውን ቃሴ ማናዬ ኬኔዲ ጥላሁን ካሳ ሰለሞን ዜና ክፍል ያለ እነሱ አሉ። እነሱ እጅ ላይ ነው ያለ እንግዲህ እነሱ ያቁታል ምን እንደተባለ። ሐኪሞች ቡድንን እየተሯሯጡ እየጠየቁ ነው። ህንድም ዱባይም ቱርክም ይላሉ እንግዲህ ህክምናው አለ እዚህ ኢትዮጵያ ውስጥ። ያው እንግዲህ መድኃኒቱ ነው ገፍቶ ከመጣ ከጀርባዋ መምጠጥ ነው የሚሉት። ምንድን ነው የሚመጠጠው? እኔ አላቅም የህክምናውን እንትን ግን እኔ ደግሞ ከዚህ በፊት ዲስክ በጣም ታማሚ ነኝ። እዚህ ከዚህ ከመጀመሪያው አካባቢ ዲስክ ላይ መጀመሪያ ኦፕራሲዮን ተደርጓል። አሁን ታች ነው ያለው ዲስኩ ላይ እና ቢያንስ እኔ አመመኝ ማለት ስለማልፈልግ ነው። አስኩ እንዴት ነሽ ድሮ ህመምሽ እንዴት ነው ሲሉኝ ደህና ነኝ ነው የምለው። እኔ መጨረሻ አላባ ሄጄ ከተቀመጥኩበት ቀና ብዬ መነሳት አቅቶኝ እንዲህ እንደ ገመስዬ ጎብጬ ካሜራማኑ እዛ ቀርቶ ነፍሱን ይማረው አለሙ የሚባል ሾፌር አሁን በቅርብ በመኪና አደጋ ህይወቱ አልፏል ተመልሶ ይዞኝ ወደ አዳማ ጀነራል እዛ ይዞኝ ተመልሶ እዛ ብዙ ክትትል አድርገውልኛል። ተኝቼ ሁሉ ታክም ያለው ኮሪያን ሐኪሞች አሉ። እኔን ዲስክ በሚመለከት ከፍተኛ ድጋፍ ያደረገልኝ ሆስፒታል ነው አዳማ ጀነራል። በዚህ አጋጣሚ እድሉን ካገኘው አመሰግናቸዋለሁ። እነሱ ጋር ተመልሼ ጀርባዬ መርፌ እንዲወጋ ተደርጎ አለሙ ምልክ ሾፌሩ አዳማ ነው ቤቱ እሱ ጋር አድሬ እንደገና ተመልሼ ካሜራማኑ የሚጠብቀኝ ቦታ አላባ ሄጄ አሁን መርፌውን ስትወጋ ቀና ይላል ወገብ ስራ ሰርቼ መጥቻል። ይህን ዛሬ ለአንተ ተናገርኩ ለማንም አልናገር። የሚያውቁት ሾፌሩ ካሜራማኑ እና እኔን ተመልሼ መጥቻል ነው። ይሄ የምታያቸው ፕሮግራሞች ኤዲቲንግ ራሴ ነው የምሰራው እና ረጅም ሰዓት እቀመጣለሁ። አንዳንዴ
ሰራተኛ ሲወጣ ድምጽ ሲሰማ እንዴ ስንት ሰዓት ሆኖ ነው ብዬ ሳይ 11 ተኩል ነው። እንቻ ታቂው እኔ አላቀውም ቁጭ ብዬ ይላሉ። ቅዳሜ የለ እሁድ የለ ገብቼስ በቃ እኔ ምንድነው ማስበው መንግስት የሰጠኝ ስራ ነው ብዬ አይደለም በቃ ይዤ መጣሁት ስራ ማለቅ አለበት ደሞ ቶሎ ብዬ ደሞ ወደ ሌላ ስራ መሄድ አለብኝ። ስለዚህ ቅዳሜ ጠዋት ተነስቼ ሄድቼ ኤዲቲንግ ስሰራ ሲደክመኝ አጠፋፍቼ መጣል ማሽኑ ላይ እኔ ማሽን ላይ መስራት የፈለገ ሰው ራሱ አስካለ ዛሬ ፊልድ ናት እኔ ማሽን ላይ ለመጠቀም ከፊልድ ከመጣች ቅዳሜም ውድም የለም ሷዛው ማሽን ላይ ናት። ምናልባት ስራ ላይ በጣም ማተኮርሽ ለቤተሰብሽ መስጠት ያለብሽን ጊዜ እንዳትሰጫርጎሽ ሆነ ሲስ ለቤተሰብሽ ንገሪ። አይ እኔ ቤተሰቦች ማናቸው አመት ባል የለ ምንም የለ ምንም እኔ ከነሱ ጋር መጥቼ ቤት ውስጥ የሰሩትን ከመብላት ውጭ ምንም እኔ እንትምላቸው ነገር የለም። አመት ባልም ሆነ ጧት ተነስቼ ነው የምወጣው። እኔ ኤዲቲንግ ማሽን ላይ ካለኝ አመት ባል ነው የሚባል ነገር ስቱዲዮ ውስጥ የበዓል ስራ ሲያከብሩ ሲሯሯጡ እኔ ኤዲቲንግ ዘግቼ ነው የምሰራው። ጨርሳችሁ ወጣችሁ ላችኋለሁ የራሴን ጨርሼ ነው የምወጣው። ዛሬ እንኳን ቁጭ ብዬ ሲሁድ ነው ሲሉኝ ቤት አይ ቁጭ ብልም አይምሮዬ ሄጄ ይችን ያክል እንኳን ኤዲቲንግዋን ብገፋ ትላለሁ። ስለዚህ ተነስቼ ሄድና እዛ ድርሼ እስከ 8ም ቶሎ መጣለሁ ብዬ ቀመጥና ሰዓቱ ይሄዳል። 8ም 9ም 10ም ሲሆን አቋርጬ መጣለሁ ሲደክመኝ። ይሄ ስራ ተብሎ አንድ ስራ ከተሰጠኝ ጭንቀት ነው የሚሆነው ለኔ ያመኛል ራሱ ያ ነገር ተሰርቶ ካልወጣ በስተቀር ያመኛል። አንዳንዴ ስንወድቅ ነው የምናቀው። እኔ ሚስቴ ብትሆኝ ፈታሻለሁ ብሎ ዩቲዩብ ላይ ጻፈው ሰውዬ አረሳው መስማሰብኩት። ለምን እንጃ እንግዲህ አትቀመጥም ትዞራለች ብሎ ነው መሰለኝ። ሚስቴ ብትሆኝ እንዴ ታለሽ ታሻለሁ ፈታሻለሁ። ስለ ፍቅር ይወጥሽ ንገሪኝ እስኪ። ያኔ ምንም ፍቅር የለኝም ፍቅሬ ስራው አላገባሽ ነው አላገባውኝ። ድፍን ኢትዮጵያን ያየሽውና አሁን እንደምትነግሪኝ እኮ ያላየኋቸውም አሉ ገና አያለው ወደፊት። እድሜ ከጤና ይሰጥሻል ምንም ችግር የለም እኛም እንጸልያለን። ይሄን ነው ማስበው ነው። እንግዲህ ተመልካቾቻችን አስካል ተስፋዬ አመማረጋት ቤቷ ድረስ መጣው። በመላው ዓለም ያሉ ኢትዮጵያውያን አስካልን ለማትረፍ እየተረባረቡ ነው። የህመሟ ባህሪ ትንሽ ወሰብሰብ ያለ ነው። ስለዚህ በቻልነው ሁሉ እንድንተጋገዝ ነው። ለሀገር የሰራች ነች፣ ኢትዮጵያን ያስተዋወቀች፣ የኢትዮጵያ እናቶችን ችግር ያወጣች፣ የአንድ ቀበሌ ወይም የአንድ አካባቢ ሳይሆን ሰው የማይደርስበት ኢትዮጵያ እንዲሰፊ ናት የሚያስብል ልዩ ልዩ ፕሮግራሞችን ነው እስከዛሬ የሰራቸው። አስካል እንግዲህ በሚቀጥለው ስንገናኝ ጤንነትሽ ተመልሶ እንደሚሆን ተስፋ አድርጋለሁ። እኔም ላዘኑልኝ፣ ያቅማቸውን ላዋጡልኝ፣ አንቺን ተመልሰሽ ማየት አለብን እያሉ ጸሎት ለሚያደርጉልኝ፣ ስልክ ደውለው ስልኬ ላይ የሚያለቅሱ ብዙ ናቸውና ሁሉንም አመሰግናለሁ። ነገ ተነገ ወዲያ መልሼ በሚወዱት ፕሮግራም እንደሚያገኙኝም ተስፋ አለኝ። አይዞሽ አስካለ፣ አይዞሽ። እሺ፣ ያው እንግዲህ በተከታዩ ባንክ አካውንት ሁላችሁም የቻላችሁትን ብታግዙ። ይሄን ደግሞ የምንለው ዝም ብለንም አይደለም፣ ሰይፉ በኢቢኤስ እና ኢቢኤስም በዚሁ ባንክ አካውንት 50 ሺህ ብር አስገብተዋል። ስለዚህ ሌሎቻችሁም ለአስካል እንድንደርስ አለሁ እንድንላት በዚህ አጋጣሚ ጥሪያችንን እናቀርባለን። አስካል እያይዞሽ እግዚአብሔር ጨርሶ ይማርሽ። አመሰግናለሁ ሰይፉ፣ አመሰግናለሁ። የምንስቅበት ቀን ደግሞ ይመጣል። አስካለ ሰይፉ በኢቢኤስ ከተከታዮቹ መልእክቶች በኋላ ወደ ዋናው ስቱዲዮ ይመለሳል።